Welcome everybody to Brian English with Henny. How you doing? እንዴት ናችሁ? Welcome back ያለው How are you? እንዴት ነው አየሩ ቀዝቀዝ ያለ ነው ሰው ያላችሁት? How's everything? All right. So as usual, I'm not alone. I'm with my friend David. Dave, how you doing? I'm fine. Good. Are you feeling good today? I feel good. All right, that's good. So today we're going to learn about verb to have. ባለፈው verb to be በደንብ አይተናል። ለጀማሪዎች የሚሆን ርዕስ ላይ እንደዚህ አይነት ተምኔል አለላችሁ እሱ ማየት ትችላላችሁ። አሁን ደግሞ verb to have ለቤዚክ ወይ ደግሞ ለጀማሪዎች እንዴት መጠቀም እንችላለን የሚለው ነገር በደንብ እናያለን። So stay with us. Verb to have. Verb to have የሚባሉት እነማን ናቸው? Have and has. Have and has. እነዚህ ግን መቼ ናቸው? only present time ላይ ስለ አሁን እያወራን እያለ ነው have እና has የምንጠቀምባቸው ማለት ነው። ስለዚህ እነዚህ የምንጠቀማቸው በፕሬዘንት ታይም ላይ ብቻ ነው ማለት ነው። ይሄ ማለት ስለ አሁን እያወራን ያለ ነው። ስለዚህ ግን መቼ ነው የምንጠቀማቸው? have እና has መቼ ነው የምንጠቀማቸው? ምንድነው ልዩነታቸው? Can you tell me what the difference between have and has? እሺ መቼ ስለዚህ መቼ ነው have የምንጠቀመው? መቼ ነው has የምንጠቀመው? have ለሰው ነው ሲሆን እሺ has ደግሞ ለዕቃ ሲሆን እሺ ለምሳሌ እሷ መኪና አላት ብለኝ እስኪ she have a car. She have a car. You see, this is a big problem here. ስለዚህ መቼ ነው የምንጠቀመው መሰለህ? ባለፈው ያየናቸው ፕሮናውን አሉ አይደለ? ስምን ተክተውልን የሚገቡት ለምሳሌ I, we, you, she, he, it, and they አይደለ? እሺ ስለዚህ አሁን haveን የምንጠቀመው ለአይ have እንላለን። I have understand? We have. You have. She, he, it has nature. Has. And they have. እነዚህ ነው የምንጠቀመው ማለት ነው። ትርጉማቸው አንድ አይነት ነው፣ ግን የምንጠቀምበት ቦታ third person singular ላይ ብቻ እንጠቀማለን ማለት ነው። ይሄ third person ይባላል። ይሄ ሁለቱ first person ይባላል pronoun። you ደግሞ second person ይባላል። ይሄኛው third person plural። እነዚህኞቹ singular ናቸው። እሺ አሁን እዚህ ጋር ልዩነቱን ላሳይ። ለምን first person ተባለ? ለምን second person ተባለ? ለምን third person ተባለ? ለምሳሌ I ላይ ስንል first person የተባለው አንድ ሰው ብቻ ነው ያለው አይደለ? የሚያወራው ሰው እኛ እኔ እያልኩ ነው ማለት ነው አይደል? ማወራው ሌላ ሰው አያካትትም አረፍተ ነገሩ። ስለዚህ ሰከንድ ፐርሰን ሲባል ደግሞ ዩ ስንል እኔ የምናገረው ሰው አንድ አለው፣ አንተ ደግሞ የምናገርልህ ሰው ወይ ደግሞ የማወራ ሰው ሁለተኛ አለ ማለት ነው። ስለዚህ ሰከንድ ፐርሰን ተባለ፣ ሁለት ሰው አለበት ወይ ወይ አንስተን ለምሳሌ you are student ስለ እኔ አንተ ምን እያልኩ ነው? ተማሪ ነህ እያልኩ ነው። እኔ አንተ ተማሪ ነህ እያልኩ ነው ማለት። ስለዚህ ስለ ሁለት ሰው ነው አረፍተ ነገሩ። በአረፍተ ነገሩ ሁለት ሰው አለ ማለት ነው። አንደርስታንድ? ሰርድ ፐርሰን ደግሞ ሲባል ለምን መሰለህ ሰርድ የተባለ ሶስት ሰዎች አሉ በአረፍተ ነገር ውስጥ። አንደኛው የሚያወራው ለምሳሌ እሷ ቆንጆ ናት ብል she is beautiful ብል እኔ የምናገረው ሰው አንድ አለው፣ የሚወራላት ሴት አለች፣ ሁለተኛ ሰው የምታዳምጣ አንተ አለ። ለዛ ሰርድ ፐርሰን ተባለ። ስለዚህ ሰርድ ፐርሰን ላይ በሚሆንበት ጊዜ ሰርድ ፐርሰን ሲንጉላር በሚሆንበት ጊዜ ሃዝን እንጠቀማለን ማለት ነው። አንደርስታንድ? እስኪ እንደ ኤግዛምፕል እንስራ። ለምሳሌ መኪና አለ በላይ እስኪ I have a car. I have a car. I have a car. መኪና አለ። እስኪ እሷ መኪና አላፈለኝ እሷ She has a car. Good. She has a car እንላለን ማለት ነው። ስለዚህ የሆነ ነገር አለ ለማለት ስንፈልግ በቀላሉ have እና has ማስገባት እንችላለን ማለት ነው። አንደርስታንድ? ግልጽ ነው። እሺ እስኪ አሁን አንድ ምሳሌ በዚህ ስጠኝና እንቀጥል። ለምሳሌ ሰዓት አለ ይወልኝ እስኪ I have a watch. እሺ I have
ዋች ማለት ነው። ግን ጊዜ አለሽ አሳክል ጊዜ አለ በላይ ይችላል። I have a time አንልም። እሺ ኤን እዚህ ጋር አናስገባም። ኤን አናስገባም እዚህ ጋር ለምን እንደሆነ ወደፊት እናያለን። ግን እንዱ ፍንጭ ለመስጠት ያህል ኤን የምናስገባው for countable nouns ወይ ደግሞ ለሚቆጠሩ ነገሮች ናቸው። ሰዓት ደግሞ አንቆጥረው። እሺ ስለዚህ I have time ወይም ደግሞ ረዘም ማድረግ ከፈለግ I have free time ማለት ይችላል ማለት ነው። ፍሪ ጊዜ አለኝ ማለት ከፈለግ I have free time ስላለ ስለዚህ አለኝ ስንል ንብረትን ነገር ሳይሆን ሁሉንም ነገር አለን ብለን መናገር የምንችላቸው ነገሮች ሁሉ I have እያልን መግለጽ እንችላለን ማለት ነው። ራስ ምታት አለብኝ በለኝ እስኪ። ለምሳሌ ዛሬ ትንሽ አመም አድርጓል መሰለኝ። ስለዚህ እስኪ ራስ ምታት አለብኝ በለኝ። I have headache አይደለ? ስለዚህ ምንም ይሄ have ስንጠቀም ንብረትን ነገር ብቻ ሳይሆን ሌሎቹ ነገር አብረን ማያያዝ እንችላለን። I have headache ማለት እንችላለን። I have ሆድ ምንድን ነው? stomach ache. Yeah, that's right. stomach ache ሆድ ቁርጠት አለብኝ ማለት ነው። እስኪ ጥርሰሽ ጥርሴ ነው ያለኝ። I have toothache. ጥርሴ ነው ያለኝ ነው። ስለዚህ ማንኛውም ነገር የሆነ በሽታ አለብኝ ለማለት ከፈለጋችሁ I have ብላ መጠቀም ትችላለህ ማለት ነው። ግልጽ ናችሁ እነዚህ? እሺ አሁን እስኪ መኪና አለ እንዴ? የለህም አይደለ? እስኪ ታዲያ እንዴት ነው የለኝም የምንለው? I have not. I have not. እሺ እንደሱ ሳይሆን የምንለው አሁን ላሳያችሁ አንድ ነገር። alright so በአረፍተ ነገሮቻችን ውስጥ ማለት ነው ደግ verb to be ካሌሉ verb to be ማለት ባለፈው ያየናቸው እነዚህ am is are was እና where በአረፍተ ነገሮች ካሌሉና ጥያቄ ማድረግ ከፈለግን አረፍተ ነገሩ ወይም አረፍተ ነገሩ ወደ ኔጌቲቭም ሆነ ወደ ጥያቄ መቀየር ከፈለግን የምንጠቀመው verb to do ነው። verb to do የምንላቸው verb to do የምንላቸው do does በፕሬዘንት ታይም ላይ ስንጠቀም እነዚህ ናቸው። ፓስት ላይ ከሆነ ደግሞ did እንጠቀማለን ማለት ነው። አሁን ሁለቱን ብቻ እንመልከት do እና does። ስለዚህ ዱን የምንጠቀመው ለ I you we and they ሲሆን ዱን እንጠቀማለን። and does የምንጠቀመው ደግሞ ለሰርድ ፐርሰን ሲንጉላር she he it እንጠቀማለን። ስለዚህ አሁን ቅድም ያልኩ ምንድነው መኪና የለኝም አይደል ያልኩ። ስለዚህ እሱን ለመግለጽ ስንፈልግ ምን ትላኛለህ? I have a car ነበር አይደል ያልኩ የመጀመሪያ I have a car አይደል። ስለዚህ ኖት የምትለው ቃል ብቻዋን መቀመጥ ስለማችል ምን እንላለን? I don't have a car. I don't have a car. ስለዚህ መኪና የለኝም ነው ማለት ስፈልግ don't ይሄ ማለት ባጭሩ ምንድነው? ያው I did not have a car ማለት ነው። አይባልም I have not አይባልም። ስለዚህ ዱን ተጠቀምንና ኖትን ጨመርንበት። ስለዚህ ምን እንላለን? I don't have a car። ስለዚህ የሌለን ነገር ለመግለጽ ስንፈልግ ሁሌ I don't ያንን እንገልጻለን ማለት ነው ሁሌ። እሺ ለምሳሌ ፍሪ ጊዜ የለኝም ዛሬ ወደ እስኪ I don't have free time. Good. I don't have free time. I don't have free time. Free time የለኝም እያልከኝ ነው ማለት ነው። ስለዚህ የሌለንን ነገር ለመግለጽ ስፈልግ ኖትን ብቻውን ሳይሆን የምናስቀምጠው ዱን እንጠቀምና I don't have እንላለን። ለምሳሌ እሷ መኪና የላትም በለኝ እስኪ። She doesn't have. Good. She doesn't ነው የምንጠቀመው ማለት ነው። She does not have a car አይደለ? ባጭሩ ይሄ ምን ማለት ነው? She doesn't
have a car አለ ማለት ነው። ስለዚህ ደግሞ ምን እንላለን ማለት ነው? she doesn't, he doesn't, it doesn't ብለን የሌላቸውን ነገሮች መግለጽ እንችላለን ማለት ነው። አንደርስታንድ? እሺ እስኪ ደግሞ ሌላ ደግሞ እኔ በዚህ ላይ አንተ መኪና አለህ እንዴ በለኝ እስኪ። have you a car? እሺ አሁንም ማለት ነው አሁንም የቨርብ ቱ ቢ ዩዝ ይመጣል። ባረፍተ ነገሮች ቅድም እንዳልኩ ቨርብ ቱ ቢ ከሌሉ እና ጥያቄ ማድረግ ከፈለግ ዱና ዳዝ ነው የምንጠቀመው። ለምሳሌ አጥተን ጥያቄ ማድረግ ሲፈልግ ሁሌ ዱና ዳዝ እንጠቀማለን። ያው ዱ የምንጠቀመው ለነዚህ ነው፣ ዳዝ የምንጠቀመው ደግሞ ለነዚህ ሲሆን ነው ማለት ነው። ለምሳሌ I have a car ከሆነ እኔ መኪና አለኝ ነው አይደለ? you have a car ካልኩ ደግሞ መኪና አለኝ። ግን አንተ መኪና አለህ እንዴ ለማለት ስንፈልግ ምን እንጻፋለን መሰለህ? do you have a car? understand? do you have a car? አንተ መኪና አለ ወይ ብለን ይቅርታ question mark እናደርጋለን ማለት ነው። understand? good. do you have a car? ስለዚህ ሁሌ ዱና ዳዝን ከፊት እያመጣን እስኪ እሷ መኪና አላት እንዴ በለኝ። does she a car? does she have a car? does she have a car? does she have a car? good. ግን አሁን ጥያቄ አላመጣብንም እዚህ ጋር have ቅድም ያለው ለሺ ለሂ ለኢት ሲሆን has ነበር። አሁን have የተጠቀምንበት ምክንያት ዳዝ የሚለው ስላለ ዳዝ የሚለው ስላለ ወደ ሩት ቨርቡ ስለሚቀይረው have እንጠቀማለን ማለት ነው። understand? alright that's good. so እነዚህ እንዴት ጥያቄ መመስረት እንችላለን ወይ አላችሁ ወይ እያልን ለመመስረት ስንፈልግ ነው። ግልጽ ነው? እሺ አሁን እነዚህ አሁን ላሉ ነገሮች ነው እየተጠቀምናቸው ያለ ነው። አሁን አለኝ፣ አሁን አለ ሆይ፣ አሁን የለኝም እያልን ነው እየገለጽን ያለ ነው። እስኪ በፊት የነበረህና አሁን የሌለህን ነገር ንገረኝ። የነበረ አሁን ግን የለህም ያለቀ ትምህርት ኖ እሺ የሆንከውን ተማሪ ነበርክ በፊት እንጂ ትምህርቱን እንኳን አልጠልከውም አጥተኸዋል እንዴ? እሺ ሌላ ቀብሊ ይችላል like you have a girlfriend now? yes. okay እሺ so በፊት የነበረና አሁን የሌለ ሌላ ነገር ስትፈልግ nothing እሺ በፊት ጊዜ ነበር አይደል? ፍሪ ጊዜ ከአሁን የተሻለ ነበር። አሁን ስራ ለምን አለ አይደለ? ጊዜ ጊዜ። ስለዚህ እስኪ በፊት ፍሪ ጊዜ ነበር በለኝ እስኪ፣ ወይ ደግሞ ብዙ ፍሪ ጊዜ ነበር በለኝ እስኪ። I had. That's excellent. That's excellent. I had free time. I had a lot of free time ማለት ይችላል ብዙ መሆኑን ለመግለጽ። ስለዚህ let's see ይሄን አጥተን እንመልከት። so ስለ ፓስት በፊት ስለነበረ ነገር ደግሞ ማውራት ከፈለግን የምንጠቀመው ምንድነው? had ነው። had እንጠቀማለን። had ነበረኝ እያልን ነው። በቃ had ትርጉም ነበረኝ፣ ነበራቸው እያልን እንጠቀም ነው። ለሁሉም አንድ ነው። ለሁሉም አንድ ነው። እነዚህ I, we, you, she, he, it, and they ያላቸው አሉ አይደል? ለሁሉም የምንጠቀመው ምን ነው? had ነው የምንጠቀመው ማለት ነው። ሁሉም had ምንም ልዩነት አይኖራቸው። ስለዚህ በፊት ብዙ ጊዜ ነበረኝ ማለት ስትፈልግ ምን አልከኝ ማለት ነው? ቀደም I had a lot of time, free time. I had a lot of free time. በፊት ብዙ ፍሪ ጊዜዎች ነበረኝ እያልከኝ ነው ማለት ነው አይደል? ስለዚህ በፊት ነበር። እስኪ በፊት መኪና ነበር አይደል? ያው መኪና እንደጋኝ የሚጠቀመው ቀላል እንዲሆንና በደንብ እንዳረሱት ህጉን ለማለት ብቻ ነው እንጂ ሁሉም ነገሮች መጠቀም ይችላልላችሁ። ኦልራይት I had a car. እስኪ እሷ መኪና ነበራት? she had a car. she had a car. ራስ እንደ አሞኝ ነበረ በለኝ እስኪ። I had okay, I had a headache. Yeah, that's right. I had a headache.
ራሴ ነው ነበር እያልክ ነው። ሄዴክ ነበረኝ። አይ ንብረት አይደለም። ሰው ቀጥታ ተተረጉሙት። ለምሳሌ I have headache ሲል ራስን ታጣለኝ ማለት ሳይሆን ላይክ አለብኝ እንደምን ወይ ደግሞ ራሴን አሞኛል ለማለት ስንፈልግ ነው እንጂ ላይክ እንደ ንብረት አይደለም አይደል? እሺ so this is how works like ይሄ እንደዚህ ነው የምንጠቀመው። ፓስ ለምንጠቀም ስፈልግ had ነው የምንጠቀመው። እስኪ በፊት ፍሪ ታይም አልነበረኝ ይባላል። እስኪ I hadn't. I hadn't አይባልም። እሺ ቅድም ጀመር አድርገን ነበር አይደል? verb to do ላይ do እና doesn't አይደል አይደለ? present time ላይ ሲሆን past ላይ ደግሞ did የሚባል አለ ይላል። did ነው የምንጠቀመው። ስለዚህ ይሄንን ኔጌቲቭ ማድረግ ከፈለግን ምን ላለው I didn't ሲቀጥል I didn't had. አሻለ አሁን ለምሳሌ hadን ማንጠቀመው በእንግሊዘኛ ላይ በአንድ አረፍተ ነገር ውስጥ ሁለት ፓስት ቴንሶችን አንጠቀምም። ስለዚህ didn't ስላለ ይሄ ወደ ዋናው ይመለስና I didn't have a lot of free time እንዳለ ማለት ብዙ ጊዜ አልነበረኝም እንዳለ። ስለዚህ ኔጌቲቭ ማለት ሲፈልግ didn't ነው የምንለው። እሺ you have a headache ካልኩ ራስን አሞ ነበር ነው ካልኩ ምን ትለኛለህ? ካላመመ I didn't have a headache ካላመመኝ ነበር ያልከኝ ነው ማለት ነው። ስለዚህ ኔጌቲቭ ማለት ሲፈልግ didn't እንጠቀማለን ማለት ነው። እስኪ አንተ ገንዘብ ነበር እንዴ ይበል? Do you have? እሺ do you have money አይባልም። አሁን money አይቆጠርም። እሺ money አይቆጠርም። ስለዚህ do you have money? Do you have money? question mark. Do you have money? ይህ ማለት ገንዘብ ነበረ ወይ ሳይሆን ገንዘብ አለ ወይ ነው። ስለ አሁን የጠየቀኝ ይሄ ሰው። እስኪ ይሄንን ፓስ አድርግልኝ። ይሄኛው ፕሬዘንት ነው እና ፓስ አድርገህ እስኪ ንገረኝ። ይሄንን ፓስ አድርገኝ። Did you had? አሁን ይሄ Did you have money? Did you have money? Did you have money? ገንዘብ ነበረ ያልከኝ ነው ማለት ነው። ስለዚህ ፓስት ቴንስ ሲሆን ጥያቄ ለመጠየቅ ስትፈልግ ዲድን እንጠቀማለን ማለት ነው። ነበረኝ ማለት ከፈለክ ደግሞ ሁሌም በተጠየቅነው ቨርብ ነው መመለስ ያለብን። በተጠየቅነው ቨርብ መመለስ አለብን ሲባል አሁን did you have money ሲባል I had ሳይሆን የምንለው I did በቂ ነው። I did ነበረ ያልከኝ ነው ማለት ነው። ሌሎችም ሁሉም ላይ ጥያቄ ስንጠየቅ በተጠየቅነው ቨርብ እንመልሳለን። ለምሳሌ do you like apple ብለህ ምንድን ነው የምትለኝ? I like. ይኸው እንደሱ አይደለም የምንለው። do you like apple ተብላችሁ ስትጠየቁ I do በዱ ስለተጠየቃችሁ በዱ መመለስ ስላለባችሁ ነው ማለት ነው። Understand? ግልጽ ነው? Alright, so this is all about this class. I hope you enjoyed እና አዲስ ነገር እንዳገኛችሁበት ተስፋ አደርጋለሁ። If you have any questions, comment ላይ አሳውቁኝ. Thank you for watching Bright English and don't forget to subscribe, share and like my channel. Have a great time. See you next time. Bye bye.